ሰላም ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት ኤጀንሲ ዜናዎቻችንን ይዘን ቀርበናል። ሳምሶን አብደላ አብሬያችሁ ቆያለሁ። ዋና ዋና ነጥቦቹን እናስቀድም። የመከላከያ ሰራዊት ባካሄደው መሰረታዊ የለውጥ ማሻሻያ 6 የነበረውን እዝ ወደ 4 ዝቅ አደረገ። ከአሶሳ ወደ አዲስ አበባ የትራንስፖርት አገልግሎት መስተጓጎል የእህልና የሸቀጦችን ዋጋ በመጨመር የኑሮ ውድነቱን እንዳባባሰው የአሶሳ ነዋሪዎች ተናገሩ። 100 ሚሊዮን ዶላር ወጪ የተደረገበት የዓለማችን ውዱ የሰርግ ስነ ስርዓት በህንድ ተካሄደ። ወደ ዝርዝር ዜናዎቻችን እናልፋለን። የመከላከያ ሰራዊት ባካሄደው መሰረታዊ የለውጥ ማሻሻያ 6 የነበረውን እዝ ወደ 4 ዝቅ አደረገ። በማሻሻያው የተዋቀሩት 4 እዞች የሰሜን፣ የደቡብ፣ የምስራቅና የምዕራብ እዞች ናቸው። የጌታሁን ዳዲን ዘገባ መጽሔት አንለይ ታቀርበዋለች። የመከላከያ ሰራዊት ባካሄደው መሰረታዊ የለውጥ ማሻሻያ 6 የነበረው እዝ ወደ 4 ዝቅ አደረገ። በማሻሻያው የተዋቀሩት 4 እዞች የሰሜን፣ የደቡብ፣ የምስራቅና የምዕራብ እዞች ናቸው። ከዚህ ቀደም የነበረው ክፍለ ጦርና የብርጌድ ቁጥርም ዝቅ ያለ ሲሆን በተሻሻለው መዋቅርም ብቃት ያላቸው ክፍለ ጦሮችና ብርጌዶችም ተደራጅተዋል። የመከላከያ ሰራዊቱ የምድር ኃይል፣ የልዩ ዘመቻዎች ኃይል፣ የአየር ኃይልና የባህር ኃይል በመሰረታዊ የለውጥ ማሻሻያው እንዲደራጁ ተደርገዋል። የልዩ ዘመቻዎች ኃይል አዛዥ ሌተናል ጀነራል ሞላ ኃይለ ማርያም በሰጡት መግለጫ ማሻሻያውን መሰረት በማድረግ ሁሉንም ብሔሮች የሚወክል አዳዲስ አመራር ምደባ መካሄዱን አስረድተዋል። የባህር ኃይልን ለማደራጀት የሚያስችል እንቅስቃሴ እየተካሄደ መሆኑን የጠቆሙት ሌተናል ጀነራል ሞላ ጥናቶችና ሌሎች ተግባራት የሚያከናውን ቡድንም መደራጀቱን ተናግረዋል። የምድር ኃይልም በቅርብ ጊዜ እንደሚደራጅ ገልጸዋል። በዚህም ሳይንሳዊ አደረጃጀት ተግባራዊ ይሆናል ነው ያሉት። የመከላከያ ሰራዊት ግልጽነትና ተጠያቂነትን ለማስፈን የሰራዊቱን ማቋቋሚያ አዋጆችና ደንቦች በመሰረታዊ የለውጥ ማሻሻያ እንዲፈተሹ መደረጉ ሌተናል ጀነራል ሞላ ገልጸዋል። አጠቃላይ ሰራዊቱ ለህገ መንግስቱ ፍጹም ታማኝ ከማድረግ እና የሰው ኃይል ጥራት ብቃት የሚያረጋግጡ ምልመላዎች ከማድረግ እና ሙሉ በሙሉ ይሄን አካቶ የያዘ አዋጆችና ደንቦች እንዲዳሰሱ ነው የተደረጉ። የኢትዮጵያ የመከላከያ ሰራዊት በሚል ያው የምድር ኃይል፣ አየር ኃይል፣ ልዩ ዘመቻዎች ኃይል፣ ባህር ኃይል እንደሚኖሩት ተቀምጠዋል። እንደ ሌተናል ጀነራል ሞላ ገለጻ የሰራዊቱ አሰፋፈርም በመሰረታዊ የለውጥ ማሻሻያው የታየ ሲሆን በሰሜኑና በምስራቁ የአገሪቱ ክፍል ከፍተኛ ቁጥር የነበረው ሰራዊት እንዲቀንስ ተደርጓል። የኢትዮ ኤርትራ ግንኙነት በአስተማማኝ ሰላም የተመሰረተ በመሆኑ በሰሜኑ የአገሪቱ ክፍል የነበረው ከፍተኛ ሰራዊት ወደ ተለያዩ ቦታዎች እንዲመደብ መደረጉንም ገልጸዋል። አቅም የማመጣጠን ከዚህ ጋር የተያያዘም የሰራዊት አሰፋፈርም እንዲሁ የምታውቁት አብዛኛው ኃይላችን ወደ ሰሜን ነው የነበረው፣ ወደ በኤርትራ ድንበር ነው የነበረው። የማይናቅ ኃይልም ወደ ምስራቁ የሀገራችን ክፍልና አካባቢ አለ። ስለዚህ ይህንም በአደረጃጀት ጋር ተያይዞ አሰፋፈሩንም እንደገና ሪቫይዝ እንዲደረግ ተደርጓል። ስለዚህ አሰፋፈሩንም ሲታይ ሰራዊቱ ሁልጊዜ በተጠንቀቅ መቆም አለበት። ሀገርን የመከላከል ቁመና ይዞ መኖር አለበት። ስለዚህ ይህንንም በሚያረጋግጥ መንገድ ሁሉም የሀገራችን አካባቢዎች ሊገጥም የሚችለውን አደጋ መከላከል በሚያስችል መንገድ አሰፋፈሩ ተወስኖ ወደ ስራ ተገብተዋል። የመከላከያ ሰራዊት ለህገ መንግስቱና ለህዝቡ ፍጹም ታማኝ፣ ከፖለቲካ ነጻ፣ በግለሰብ ፍላጎት ሳይሆን በህግና ደንብ የሚመራ ተደርጎ እንዲገነባ የመሰረታዊ የለውጥ ማሻሻያ የተመራበት መርህ እንደሆነም ሌተናል ጀነራል ሞላ ተናግረዋል። በሰራዊቱ የአመራር ብቃት ያላቸው በርካታ አባላት እንዳሉት የገለጹት ሌተናል ጀነራል ሞላ የብሔር ተዋጽኦ ብቻ ሳይሆን ብቃትን መሰረት ያደረገ አዲስ የአመራር ምደባ እንደተካሄደም ተናግረዋል። ይህ ሰራዊት ለረጅም ጊዜ ያገለገለ ሰራዊት ነው። በብዙ ሂደትም ያለፈ ነው። ብዙ ፈታኝ መድረኮችም አልፈዋል። ስለዚህ ብቃት ያለው አመራር እጥረት የለውም። እንዲያውም ብዙ ብቃት ያለው አመራር የተከማቸበት ሁኔታ ነው ያለው። ስለዚህ ይሄንን ብቃት ያላቸው አመራሮች እና ከታች ጥሩ ሊተኩ የሚችሉትን እድል የሰጠ እንደሆነ ማየት እንችላለን። ከዚህ ጋር ጎን ለጎን
ብቃትና ተዋጽኦ ለማረጋገጥም ሰፊ ስራ ተሰርቷል። በሌላ በኩል በተለያዩ ክልሎች የሚከሰቱ ግጭቶችን ለማረጋጋት የመከላከያ ሰራዊት በህግ አግባብ ከክልሎች የጸጥታ አካላት ጋር በመተባበር ሰላም የማስፈን ስራዎችን በቅንጅት እየሰራ መሆኑንም ገልጸዋል። በአሁኑ ወቅት የመከላከያ ሰራዊት ግጭቶች በተከሰቱባቸው አካባቢዎች ከማንኛውም ጉዳይ ገለልተኛ በመሆን ተልእኮውን እየተወጣ እንደሚገኝ ሌተናል ጀነራል ሞላ ተናግረዋል። ከአሶሳ ወደ አዲስ አበባ የትራንስፖርት አገልግሎት መስተጓጎል የእህልና የሸቀጦችን ዋጋ በመጨመር የኑሮ ውድነቱን እንዳባባሰው የአሶሳ ነዋሪዎች ተናገሩ። የቤንሻንጉል ጉሙዝ ክልል ንግድና ኢንዱስትሪ ቢሮ ችግሩን ለመፍታት ወደ ከተማው የሚያስገቡ አማራጮችን እየፈለግኩና ያለ አግባብ ዋጋ በሚጨምሩ ነጋዴዎች ላይ እርምጃ እየወሰድኩ ነው ብሏል። በቤንሻንጉል ጉሙዝና ኦሮሚያ ክልሎች አጎራባች አካባቢዎች በተከሰተ የጸጥታ ችግር የአሶሳ አዲስ አበባ መንገድ በተደጋጋሚ ይቋረጣል። አንዳንድ የአሶሳ ከተማ ነዋሪዎች ለኢትዮጵያ ዜና አገልግሎት እንዳስታወቁት ችግሩ በአካባቢው ማህበራዊና ኢኮኖሚያዊ እንቅስቃሴ ላይ ጫና አሳድሯል። በተለይ ሰሞኑን በከተማው የእህልና የሸቀጦች ዋጋ ከፍተኛ ጭማሪ ታይቶበታል። ለአብነትም የአንድ ኪሎ ግራም ጤፍ ዋጋ ከ25 ብር ወደ 40 ብር፣ የዳቦ ዱቄት ከ20 ብር ወደ 25 ብር፣ የሽንኩርት ዋጋ ከ10 ብር ወደ 30 ብር ከፍ ማለቱን ነዋሪዎቹ አስረድተዋል። ገበያ ሁኔታ በአሁኑ ሰዓት በጣም እየናረ ነው ያለ። መንገድ የለም። በተለይ ጤፍና ሽንኩርት ላይ ከባድ ንረት ነው ያለ። ለምሳሌ ሩዝ ብናል ለህጻናት የሚማሩ ህጻናት ሩዝ እኮ 35 ብር ነው። 24 ብር 25 ብር የነበረው ዛሬ በመንገድ በመዘጋቱ ድረስ 35 ብር ነው። ሽንኩርት 30 ብር ነው። ሳሙና 14 ብር እስከ 16 ብር የተገዛ ነው ያለ። በዚህ ደግሞ አነስተኛ ኑሮ ደረጃ ያለው ማህበረሰብ በጣም አስቸጋሪ ነው። የዋጋ ጭማሪው በተለይ በዝቅተኛ የኑሮ ደረጃ ላይ የሚገኙ ቤተሰቦችን ህይወት አስቸጋሪ አድርጎታል ብለዋል። አንዳንድ ነጋዴዎች በመጋዘን ያከማቿቸውን እህልና ሸቀጦች ሰሞኑን የገቡ አስመስለው ዋጋ ጨምረው በመሸጣቸው ኑሮ እንዲወደድ ማድረጋቸውን ገልጸዋል። እንደገና ደግሞ መንገድ ተዘግቷን ይባላል። መንገድ በመንገድ መንዘጋ ሳይሆን ሳይዘጋ ያስገቡ ነገሮች አሉ። ያንን ለምን በግልጽ እንትን አይሉንም፣ አያከፋፍሉንም? እኛም እኮ ኢትዮጵያዊ ነን። ከአስተያየት ሰጪዎቹ አንዱ መንግስት መንገድ የሚዘጋባቸውን ምክንያቶች በመመርመር መፍትሄ ሊሰጣቸው ይገባል ይላሉ። መንገድ ከመዝጋት ውጭ ሌላ አማራጭ ቢፈጠር፣ መንገድ ሳይዘጉ መብታቸውን የማስከበር የሚሞቱ ሰዎችም ሞት እንዲቆም ማድረግ ይችላሉ። መንገድ ሳይዘጋ ማለት ይሄ እኮ ሁለተኛ ሞት ነው። ሰው ህዝቡ በረሃብ ይሞታል። እዛ መንገድ በዘጉበት ሰዓት ሌላ አካባቢ የሚኖር ህዝብም እየሞተ ነው ማለት ነው። በተዘዋዋሪ መንገድ ሰው እየሞተ ነው ገብቷል። ይህንን ሳያደርጉ መብታቸው ማስከበር ቢችሉ መንግስትም ደግሞ ቁጭ አድርጎ እነዚህ መንገድ የሚዘጉ ሰዎችን ቢያነጋግራቸው። የቤንሻንጉል ጉሙዝ ክልል የንግድና ዘርፍ ማህበራት ምክር ቤት ፕሬዚዳንት ሼህ እንድሪስ አህመድ የአሶሳ አዲስ አበባ መንገድ በመዘጋቱ ሸማቹ ብቻ ሳይሆን ነጋዴውም ተጉላልቷል ይላሉ። ከዚህ ቀደም ችግሩን ለማቃለል የአገር ሽማግሌዎችን ወደ ምዕራብ ወለጋ በመላክ ከ40 የሚበልጡ ተሽከርካሪዎች ሸቀጦች ወደ ከተማዋ እንዲያስገቡ መደረጉን ተናግረዋል። ሸቀጥ የጫኑ መኪኖች አይመጡም፣ ይታገዳሉ። አንዳንዶቹ ለመጫን ፈቃደኛ የማይሆኑትም አሉ። ደፍረው የሚጫኑት እንደገና መንገድ ላይ ይጉላላሉ። በዚህ አጋጣሚ እንግዲህ መሰረታዊ ፍጆታዎች ሸቀጦች በሚፈለገው መልኩ መግባት ባለመቻላቸው ያው የሸቀጥ እጥረት ሲከሰት አብሮ የዋጋ እንትኑ እንዲጋሽ ያደረገበት ሁኔታ ነው ያለው። የመንገዱን መዘጋት አሳበው ያለ አግባብ የዋጋ ጭማሪ የሚያደርጉ ነጋዴዎች መኖራቸው ከተደረሰበት ምክር ቤቱ እርምጃ ይወስዳል ብለዋል። የቤንሻንጉል ጉሙዝ ንግድና ኢንዱስትሪ ቢሮ ኃላፊ አቶ መሐመድ አልማሂ ቢሮው ችግሩን ለመፍታት ከአሶሳ በመተከል ወደ አዲስ አበባ የሚወስደውን መንገድ የመጠቀምና ያለ አግባብ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ የመውሰድ መፍትሄ እንደሚጠቀም አስታውቀዋል። ችግሩን በዘላቂነት ለመፍታት ከኦሮሚያ ክልልና ከፌዴራል መንግስት ጋር እየተሰራ መሆኑንም ነው ያስረዱት። ችግሩ በዚህ የሚዘልቅ አይደለም፣ ይፈታል ብለን እናስባለን። በሁለቱም ክልል በኩል ያለው ኢንተረስት ይሄ ነው። በፌዴራል መንግስት በኩል ተጠባበቁ፣ ቅርብ ጊዜ በቃ ሙሉ በሙሉ ከዚህ በፊት የነበረውን ሰላም ይመለሳል የሚል ሀሳብ ነው ያለው። እሱ ደግሞ ትክክል ነው፣ ይስተካከላል ብለን እናስባለን። ዘገባው የሲሳይ ማሞ ነው። ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
100 ሚሊዮን ዶላር ወጪ የተደረገበት የዓለማችን ውዱ የሰርግ ስነ ስርዓት በህንድ ተካሂዷል። ማርታ ታሪኩ ከዴይሊ ሜል ያገኘችውን ዘገባ በመቀጠል ታቀርባለች። ሰርግ በተለያዩ ዓለም ሀገራት የተለያየ ቦታ ይሰጣል። በኢትዮጵያ ደግሞ ሁሉም ባይባልም አብዛኛው ሰው ከቻለ ያለውን አሟጦ ካልቻለ ደግሞ ተበድሮ ይደግሳል። ጥቂቱ ደግሞ አይ ለሰርግ የማውጣውን ወጪ ለሌላ አውለዋለሁ ብሎ እንደ ነገሩ ያልፋል። ታዲያ ባለ በሌላ አቅም የሚደገሰው ሰርግ ከኋላ የሚያመጣው መዘዝ ምን ይሁን ምን ደጋሾች በደስታ ይወጡታል። ከወደ ህንድ የተሰማው የሰርግ ወጪ ግን ከተለመዱትም እጅግ የተለየ ነው። ሰርጉ በህንድ ቢሊዮነር ቤተሰቦች የተደረገ ሲሆን 100 ሚሊዮን የአሜሪካ ዶላር ወጥቶበታል። ይህም በኢትዮጵያ ገንዘብ ሲለወጥ 2 ቢሊዮን 700 ሚሊዮን ብር እንደማለት ነው። ጥንዶቹ አናን ፕሪማን እና አይሻ አምባኒ ሲባሉ ውዱን ጋብቻቸውን በህንዷ ሙምባይ ፈጽመዋል። በዚህም ሰርጉ የዓለማችን ውዱ ሰርግ ለመባል በቅቷል። ሰርጉን ልዩ የሚያደርገው ታዲያ የወጣበት ገንዘብ ብቻም ሳይሆን የዓለማችን እውቅ ፖለቲከኞችና አርቲስቶች የታደሙበት መሆኑም ነው። ለ2016ቱ የአሜሪካ ፕሬዝዳንትነት ተፎካካሪ የነበሩት ሂላሪ ክሊንተንን ጨምሮ ሌሎችም እውቅ ፖለቲከኞች ተገኝተውበታል። ታዋቂዋ ድምጻዊት ቢዮንሴን ጨምሮ የቦሊውድ እና የሆሊውድ የፊልም ተዋናዮች በሰርጉ ታድመዋል። የጥንዶቹ ቤተሰቦች በህንድ ከታወቁ ባለሀብቶች ጎራ ሲመደቡ አጠቃላይ 40 ቢሊዮን በላይ ሀብት አላቸው። ከዚህ ቀደም የእንግሊዟ ልዕልት ዲያና ስፔንሰር የሰርግ ወጪ 110 ሚሊዮን የአሜሪካ ዶላር እንደነበር ይታወሳል። ተመልካቾቻችን ለዕለቱ ያዝናቸው ዜናዎች እነኚሁ ነበሩ። ሳምሶን አብደላ አብሬያችሁ ቆይቻለሁ። ቀሪ ጊዜያችሁ መልካም እንዲሆን እንመኛለን። ሰላም።